ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ደግሞ አዲስ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ሁላችሁም እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ የሆነ ጣፋጭ ይዤላችሁ መጥቻለሁኝ። ወደ ስራው እንገባለን። ስራውን ስንጀምር በጣም በቀላል ቤት ውስጥ ባሉ ግብአቶች ነው የምንሰራቸው። 7 ማንኪያ የሾርባ ማንኪያ ሱካር ነው የተጠቀምኩት። በመቀጠል ደግሞ የበቆሎ ዱቄት ታሽጎ የሚሸጠው የሱፐር ማርኬቱ ማንኛውም ሱፐር ማርኬት ይገኛል። የበቆሎ ዱቄት ነው 2 ማንኪያ ነው የተጠቀምኩት። በመቀጠል ግማሽ ኩባያ ፍርኖ ዱቄት የተጠቀምኩት። ከዛም 1 ሊትር የሚያህል ወተት አድርጌ እንደዚህ በደንብ በምታዩት መልኩ እየመታሁት ነው። በደንብ ጓጉላ እንዳይኖረው እመተዋለሁኝ። ተመልካቾቼ እንደዚህ በደንብ ከመታሁት በኋላ የሆነ ትንሽዬ ጓጉላ ምናምን ስለማይጠፋው እንደዚህ በማጥለያ እናጠለዋለን። እንደዚህ ካጠለልን በኋላ ቀጣይ የሚሆነው ማብሰል ነው። ወደ ማብሰሉ እንሄዳለን። እጃችን ሳይቆም ቶሎ ቶሎ እያማሰልን እንቆያለን። ወፈር ብሎ ልክ እንደ አጥሚት ያህል አይነት ውፍረት እስኪያመጣ ድረስ በደንብ ከዛም በላይ ወፈር ማለት አለበት። እስከዛ ድረስ በደንብ እጃችን ሳይቆም እናማስለዋለን። እንግዲህ ተመልካቾቼ እንደምትመለከቱት ወፈር እያለ ነው። ከመጀመሪያው የሆነ ውፍረቱን እየጨመረ ነው። የበለጠ ደግሞ ከዚህ የበለጠ ይወፍራል። እጃችን መቆም የለበትም። አሁንም እንደዚሁ በደንብ ወፍሮ እስኪንተከተክ ድረስ እጃችን መቆም የለበትም። እንዲያማሰልን እንቆያለን። እንግዲህ ስለምትከታተሉኝ ከልብ አመሰግናለሁኝ። ነባሮችም አዲሶችም ላይክ ማድረጋችሁን አትርሱ። ላይክ ማድረጋችሁ ለቀጣይ ስራዬ ትልቅ ሞራል ነው። እንዲሁም ደግሞ ስራዬ ለብዙ ሰዎች እንዲደርስ ይረዳል። ስለምትከታተሉኝ ከልብ አመሰግናለሁኝ። አሁን እንግዲህ በመቀጠል የምናደርገው የገበታ ቂቤ ነው የጨመርኩት። የገበታ ቂቤ 1 ማንኪያ ከግማሽ የሚያህል ጨምሬያለሁኝ። እሱም በደንብ እንደዚህ እንዲዋሃድ አንድ ላይ እንመታዋለን። ልክ መንተክተክ ሲጀምር ነው የገበታ ቂቤ የጨመርኩት። ከዛ በፊት አንጨምረውም። አሁን ደግሞ ቫኒላን የጨመርኩት። ቫኒላ ፈሳሹንም መጠቀም ይቻላል። እኔ የተጠቀምኩት ሱካሩን ቫኒላ ነው፣ ፓውደሩን። እሱን እንግዲህ እንደዚህ አንድ ላይ በደንብ እንዲዋሃድ እናደርግና ትንሽ መንተክተክ አለበት። እጃችንን አረፍ አረፍ እያደረግን በመሀል እያማሰልን እናንተከትከዋለን በደንብ። እንግዲህ ተመልካቾቼ ይህን ያህል ከተንተከተከ ይበቃዋል። ከእሳት እናወርደውና በረድ እስኪል ደግሞ እንደዚህ እንመታዋለን። እቃችን ላይ ገልብጠን ያው ፍርጅ ስለምንከተው ያንን ከማድረጋችን በፊት እንዲበርድ ፍርጅ ከመክተታችን በፊት እንደዚህ ደግሞ እያማሰልን ከተው ነው። የሆነ የመርጋት ባህሪ ያለው እንዳይደርቅ እዚሁ እጃችን ላይ እያማሰልን የተወሰነ ሰዓት በረድ ካለ በኋላ ወደ አዘጋጀነው እቃ እየገለበጥን ፍርጅ ነው የምንከተው። የቤት ውስጥ ባለው እቃ መጠቀም እንችላለን። በሲኒዎች፣ በሻይ ብርጭቆዎች እንዲሁም ደግሞ የመሀለብያ እቃዎች ካሉ በእነሱ እንደዚህ አድርገን መክተት እንችላለን። እንግዲህ እንደምትመለከቱት በየእቃ ውስጥ እንደዚህ ከትቼ ከ2 ሰዓት እስከ 4 ሰዓት ድረስ ፍርጅ ውስጥ አስቀምጠዋለሁኝ በደንብ እስኪቀዘቅዝና እንደ ልባችን ከዚህ እቃ ውስጥ ተገልብጦ ሌላ የምንጨምርበትን ዲኮር እናሳምርበትን ዲኮር እንድናዘጋጅ እንዲመቸን ከ2 ሰዓት እስከ 4 ሰዓት ቢቀመጥ ቆንጆ ውጤት ይኖረዋል። እንግዲህ ተመልካቾቼ እንዲህ በምታዩት መልኩ ሁሉንም ሞልቼ ጨርሻለሁኝ። እንዲህ መታ መታ አድርጌ ወደ ፍርጅ ነው የምከተው። እንዳልካችሁ ከ2 ሰዓት እስከ 4 ሰዓት ቢቀመጥ ጥሩ ውጤት አለው። አሁን ደግሞ እንግዲህ ከፍርጅ አውጥቼ ይህንን ይመስላል። ያው ቪዲዮ ለእናንተ እንደ እንትን እንዳይረዝም ብዬ ቆረጥ እያረኩ ነው የማመጣው ሁልጊዜም። አሁን ደግሞ ከላይ የምናደርጋቸውን ግብአቶች ነው ያዘጋጀሁት።
ኮኮናት እና ለውዝ ነው ያዘጋጀሁት፣ የተፈጨ ለውዝ። ለውዙን ስንፈጨው በጣም ድቅቅ አርገን መፍጨት የለብንም፣ ሸርከት ሸርከት አርጌ ነው የፈጨሁት። እንዲህ በምታዩት መልኩ እንግዲህ አንዱን በለውዝ አንዱን ደግሞ በኮኮናት እያደረግኩኝ ዲኮር አደርገዋለሁኝ። ዲኮር ብቻ ሳይሆን በጣም ጥፍጥና ነው የሚሰጠው፣ በጣም ቆንጆ ጣፋጭ ነው። ሞክሩ ትላለሁኝ። በተለይ በረመዳን በጣም ይወደዳል። ያው ሁሌም ባይሆን አንዳንዴ ጣፋጭ ቆንጆ ነው እና በረመዳን አላህ በሰላም ያድርሰን። በጣም ቆንጆ ጣፋጭ ነው፣ ጥሩ አማራጭ ነው። እንግዲህ እንዲህ በምታዩት መልኩ ሁሉንም ዲኮር አድርጌ እጨርሳለሁኝ። ሌላኛው ደግሞ ከላይ ቸኮሌት ነው የማደርገው። ቸኮሌቱን ማንኛውም ዳቦ ላይ የምንጠቀማቸው ቸኮሌቶች፣ ዳቦ ቀብተን የምንጠቀማቸውን ቸኮሌት ነው የምጠቀመው። ላስቲክ ውስጥ አድርግና ጎድጓዳ ሳህን ላይ ሙቅ ውሃ አድርጌ ትንሽ ቁጭ አድርገዋለሁ። አንድ ደቂቃ ወይ ሁለት ደቂቃ የሚያህል ቁጭ አድርጌው እንደ ቸኮሌቱ አይነት ወፍራም ቸኮሌት ጠንካራ ከሆነ ያው አንዳንዴ ቸኮሌቶች ይለያያሉ ስንገዛቸው፣ የጠርሙሶቹ ቸኮሌቶች፣ የፕላስቲክ ባሉ ያሉ እቃዎች ቸኮሌቶች አሉ፣ እነሱ ነው የምጠቀመው። እንግዲህ ትንሽ ቀለጥ ካለ በኋላ አንድ ደቂቃ ሁለት ደቂቃ ላስቲኳን ጫፏን በመቀስ በመቁረጥ እንደዚህ ይጠቀመዋለሁኝ። ቀለጥ ሲል እንደ ልባችን ይታዘዝልናል። እንዲህ በምታዩት መልኩ ይሄኛው ደግሞ በለውዝ ያዘጋጀሁት ነው። የለውዙ ላይ ደግሞ ትንሽ ኮኮናት ከላይ ትንሽ አደርግበታለሁኝ። በጣም ቆንጆ የሆነ ጣፋጭ ነው፣ ሞክሩ ትላለሁኝ። የዛሬ ቪዲዮ ይህን ይመስላል። ስራዬን ከወደዳችሁት ላይክ፣ ሼር ማድረግ አትርሱ። እንዲሁም ኮሜንታችሁን አስቀምጡልኝ። በቀጣይ ስራ እስክንገናኝ ድረስ ሰላም ሁኑልኝ።